ለቱሪስት መዳረሻዎች ልዩ ትኩረት መስጠት ፍሰቱን ከማሳደጉም በላይ የቱሪስቶችን ቆይታም ቢሆን በማራዘም ተጨማሪ ገቢ ማስገኘት የሚያስችል ነው። በሐዋሳ ከተማ በዘርፉ ላይ የተሰራው ስራ ታዲያ ከተማዋ ይበልጥ ተመራጭ ማድረግ የተቻለ መሆኑን ኢቢሲ ያነጋገራቸው አንዳንድ የሀገር ውስጥና የውጭ ሀገር ቱሪስቶች ተናግረዋል። በረከት ዳመነ ዝርዝሩ ልኮልናል። ከ56 በላይ የሚሆኑ ብሔረሰቦች መከተሚያ መሆኗም ትንሿ ኢትዮጵያ የሚል ስያሜን አሰጥቷታል። ውብ የሆነው ሰው ሰራሽና የተፈጥሮ ጸጋዎቿም ተፈላጊነቷን አበርትቷል። ይህም በበርካታ ለሀገር ውስጥና ለውጭ ቱሪስቶች መናኸሪያም እንድትሆን አድርጓታል። ሐዋሳን እዚህ ስመጣ እንግዲህ በጣም ከሐይቁ አንጻር የፈጠረብኝ ስሜት ደስ ይላል። በጣም ምልህ አንዳንድ ጊዜ እንደዚህ በአፍም አታወራቸው ራሱን የቻለ ደስታ አለ። ኤክስፕረስ ማታረጉ በቃ ውስጥ የሚሰማ በጣም የሆነ ጥልቅ ስሜት አለ። If you go to the south of Ethiopia, I think Hawassa is one of the nicest cities. በደቡብ ክልል ከሚገኙ ከተሞች ውብና ጽዱ ነች። ሐይቋ ልዩ ውበት አለው። ሰላማዊና ለቱሪስት የምትመች ሆና ማግኘታለሁ። ቆይታዬን እንዳራዘምም አድርጎኛል። ውበትና ሐይቋ ብቻ አልነበረም ተመራጭ ያደረጋት። በከተማው በየደረጃ የተገነቡ የአገልግሎት ሰጪ ተቋማትና የነዋሪዎቿ እንግዳ ተቀባይነትም ታክሎበት እንጂ። It's very nice. You have here the swimming pool. በርግጥ በጣም ጥሩ ነው። በሪዞርትና ሆቴሎቿ የሚገኙ የመዋኛ ገንዳዎቿም ደስ ይላሉ። ባህላዊ ምግባቸውንም ወድጃቸዋለሁ። ነዋሪዎቿም ቢሆኑ ሰላማዊና እንግዳ ተቀባይ ናቸው። ብዙ አይነት ምናሳያቸው ቦታዎች አሉ። የጉማሬ መንጋ ያለበት አካባቢ አለ። አዋፍ ያሉበት አካባቢ አለ። ሪዞርቶች አሉ። ሌሎች መዝናኛ አካባቢዎችን ሰዎች እንደሚፈልጉት በሚመቻቸው ቦታና ሁኔታ ተቀበለን በጣም እነሱም ደስ ብሏቸው እኛም ተገቢውን አገልግሎት ሰጥተን ክፍያ ተገቢውን ተመጣጣኝ የሆነ ክፍያ ተቀበለን በዚህ መልኩ ነው ቱሪስቶቻችንን የምናስተናግደው። እነዚህ ክዋኔዎች ድምራቸው የሐዋሳ ከተማን የቱሪስት ፍሰት እየጨመረ እንዲመጣ አድርጓል። የከተማ የቱሪዝም እንቅስቃሴ አበረታች ቢሆንም በዘርፉ ላይ ተጨማሪ ተግባራትን በማከናወን የቱሪስት ፍሰቱን ማሳደግና የቱሪስቶችን የቆይታ ጊዜ ማራዘም የሚያስችሉ ተግባራትም እየተከናወኑ መሆናቸው ነው የከተማዋ ባህል ቱሪዝምና የመንግስት ኮሙኒኬሽን ጉዳዮች መምሪያ ኃላፊ የሚናገሩት። ትልቅ አቅም ያላቸው የኢንተርናሽናል ስታንዳርድ ያው ደረጃ የሚያሟሉ ሪዞርቶች ተጨማሪ እንዲገነቡ ትልቅ የኢንቨስትመንት ኦፖርቹኒቲ እየተፈጠረ ነው ያለው። እሱ ብቻም ሳይሆን አሁን ያሉትን ያው የቱሪስት አገልግሎት ሰጪ ተቋማት ብቃታቸውን፣ ጥራታቸውን እና የአገልግሎት አሰጣጥ ቅልጥፍናቸው የተሻሻለ እንዲመጣ ከማድረግም አንጻር በእነዚህ ጉዳዮች ላይ ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። በተያዘው ዓመት ባለፈው የስድስት ወር ብቻ ከተማዋን ከ150,000 በላይ የሀገር ውስጥና የውጭ ቱሪስቶች የጎበኛት ሲሆን ከዚህም ከ126 ሚሊዮን ብር በላይ ገቢ ተገኝቶበታል። ይህም ካለፈው ዓመት የስድስት ወር አፈጻጸም ጋር ሲነጻጸር የ25 ሚሊዮን ብር ብልጫ ማሳየቱን ከከተማዋ ባህል ቱሪዝምና የመንግስት ኮሚኒኬሽን ጉዳዮች መምሪያ ያገኘነው መረጃ ያመለክታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ። ቀደም ሲል ከተላለፈላችሁ ዜና በተጨማሪም ተያያዥ መረጃዎችን ሊሰጠን ባልደረባችን በረከት ዳመነ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። በረከት እንደምንላል፣ እስኪ የሐዋሳን የቱሪዝም እንቅስቃሴ ከዚህም ባለፈ ለማሳደግ ምን ታስቧል? ከስራ ኃላፊው ከተገኘው መረጃ ተነስተ ምን ልትነግረን ትችላለህ? አመሰግናለሁ ሰለሞን። እንግዲህ ቀደም ሲል ከሐዋሳ ጋር ተያይዞ ብዙን ጊዜ የሚነሳው ሐይቋ ነው። ነገር ግን ለሐዋሳ የቱሪስት መስህብ የሚሆነው ሐይቋ ብቻ ሳይሆን የህብረተሰቡ የእንግዳ አቀባበል፣ በከተማዋ ውስጥ እየተገነቡ የአገልግሎት ሰጪ ተቋማት በራሳቸው የየራሳቸው የሆነ አስተዋጽኦ አላቸው። ይህንን አገልግሎት በአጠቃላይ ደግሞ እንደ ክልል ስንመለከትም በክልል ደረጃ የደቡብ ክልል እጅግ በጣም እምቅ የሆነ የቱሪዝም ሀብት አለው። ይህንን ሀብት በተግባር አሊያም ደግሞ በአግባቡ በመጠቀም የሚፈለገው ገቢ እንዲገኝ ከማድረግ አንጻር ምን እየተሰራ ነው፣ ያለበት ደረጃስ ምን ይመስላል የሚለውን መረጃ ወደ ተመልካቾቻችን ለማድረስ የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር አክመል መሐመድ እዚህ ስቱዲዮአችን ድረስ መጥተዋል። ከእርሳቸው ጋር የተወሰነ ጊዜ ቆይታ እናደርጋለን። ዶክተር፣ በመጀመሪያ ስለመጡ እጅግ በጣም እናመሰግናለን። እስኪ በክልላችን ያለውን እምቅ የቱሪዝም ሀብት በመጠቀም ወደሚፈለገው ደረጃ ለመሄድ ያለንበት ደረጃ ወይም የተሰሩ ስራዎች ምን ይመስላሉ? እሺ፣ አመሰግናለሁ። ክልላችን የቱሪዝም ኢንዱስትሪው በተፈጥሮ ባህላዊና ታሪካዊ የቱሪዝም መዳረሻዎች ከፍተኛ የሆነ እምቅ ሀብት ያለበት ነው እና እነዚህንም እምቅ ሀብት በአግባቡ ተጠቅመን የገቢያችንን ከመጨመር አኳያ ብዙ መስራት እንዳለብን እና ብዙ እንደሚቀረን ነው የሚታየው አሁን ካለው ሁኔታ።
ለዚህም በሚጠበቀውን ወይም ማግኘት የሚገባን ያህል ገቢ እንዳናገኝ ያደረጉን ችግሮች አሉ። እና ከነዚህ ችግሮችም ውስጥ በዋነኛነት የሚጠቀሰው በቱሪስት መዳረሻ አካባቢዎች የመሰረተ ልማት ስራዎችን በአግባቡ መስራት ያለመቻላችን አንዱ የሚነሳው ነው። ለምሳሌ በፓርኮች አካባቢ የመንገድ የውሃ ስራዎች እንዲሁም የቱሪስት አገልግሎት ሰጪ ተቋማት የጥራት ደረጃውን የጠበቀ አገልግሎት መስጠት ያለመቻላቸውና የመሳሰሉት በዋናነት ያው ማግኘት የሚገባ እንዳናገኝ ያደረጉን ናቸው። መልካም ዶክተር፣ እነዚህን ችግሮች በመቅረፍ ክልሉ በቱሪዝሙ ዘርፍ ማግኘት የሚገባውን ገቢ እንዲያገኝ የቱሪስት ፍሰቱም ሆነ የቆይታ ጊዜው በክልሉ እንዲቆይ ከማድረግ አንጻር እነዚህን ችግሮች ለመፍታት የሄዳችሁበት መንገድ ምን ይመስላል? ምን እየተደረገ ነው? አሁን ባለው እየተሰሩ ያሉ ስራዎች በቱሪስት መዳረሻዎች አካባቢ የመንገድ ስራዎች፣ በፓርኮች ለምሳሌ የውስጥ ለውስጥ የመንገድ ስራዎችን የተጀመሩ ስራዎችን ከሌሎች ባለድርሻ አካላት ጋር የሚሰሩ ናቸው። እነዛን በታቀደላቸው ጊዜ ተሰርተው እንዲያልቁ የማድረግ ስራ ነው እየተሰራ ያለው። እንዲሁም የውሃ ጉድጓድ ቁፋሮ ስራዎችም እንደዚሁ በፓርኮች አካባቢ እየተሰሩ ያሉ ስራዎች አሉ። ሌላው በምስራቅ አፍሪካ እንደውም በሀገራችን ብቸኛ የሆነው የአዞራንችን እሱንም እንደዚሁ የበለጠ በዓለም ገበያ ቆዳውን በመሸጥና እንዲሁም ስጋውንም ለገበያ በማዋል ተጠቃሚ የምንሆንበትን ስራዎችን የመስራት ሁኔታ ነው። ከዚህም ባለፈ ደግሞ ዋናው የቱሪስት የቆይታ ጊዜ እንዲጨምር የሚያደርገው የአገልግሎት ሰጪ ተቋማትን የጥራት ደረጃቸውን ጠብቀው እንዲሄዱ የማድረግ ነው እና ለዚህም ተካታይ ስልጠናዎችን ለሆቴል ባለቤቶችና ለሰራተኞች ስልጠናዎችን የመስጠትና ከክልሉ መንግስት ጋር ተናግረን በጀታ ሲዘን እነዛ ስልጠናዎችን ይሰጡ ያሉ አሉ። ነገር ግን በአጠቃላይ እነዚህ ሁሉ ነገር ስኬታማ ማድረግ የሚቻለው በጊዜ የአጭር ጊዜ፣ የረጅም ጊዜ፣ መካከለኛ ተብሎ ታቅደው መሰራት የሚችሉ ስራዎች መለየት የሚያስችለን የቱሪዝም ፍኖተ ካርታ ስራ ከሐዋሳ ዩኒቨርሲቲና ከአርባ ምንጭ ዩኒቨርሲቲ ጋር ሰርተናል። አሁን በተለያየ ባለድርሻ አካላት እየተገመገመ ነው። እናም በክልሉ ሴክተር ጉባኤም እና በዩኒቨርሲቲ መጨረሻ ላይ ያለ ክልሉ መንግስት ቀርቦ ጸድቆ ወደ ስራ የሚገባበት ይሆናል። ዶክተር አክመል መሐመድ የደቡብ ክልል ቱሪዝምና ባህል ቢሮ ኃላፊ እዚህ ድረስ መጥተው መረጃ ስለሰጡን አመሰግናለሁ። እንግዲህ ሰለሞን፣ የነበሩን ተጨማሪ መረጃዎች ይህንን ይመስላሉ። ወደ ዋና ስቱዲዮ ወደ አንተ ልመልስ። በረከት፣ አንተንም እንግዳህንም ለሰጣችሁን ማብራሪያ አመሰግናለሁ።